ሰላም ሰላም እንዴት ናችሁ ውድ አማኑ ቴክ ቲፕስ ዩቲዩብ ቻናል ተከታታዮች እንዴት ናችሁልኝ ዛሬም እንግዲህ እጅግ በጣም ወሳኝ መረጃ ይዤላችሁ መጥቻለሁ ያው እንግዲህ ከርሱ ላይ እንደተመለከታችሁት ስልካችሁን ፈጣን ለማድረግ ማስተካከል የሚገባችሁ ሴቲንጎችን ዛሬ አሳያችኋለሁ ይህ መረጃ ሁላችሁም እንደሚጠቅማችሁ ምንም ጥርጥር የለኝም እርግጠኛ ነኝ ይህን ፕሮግራም ካያችሁ በኋላ እነዚህ ሴቲንጎች ካስተካከላችሁ ስልካችሁ ከመላችሁ በላይ ፈጣን ይሆናል በፊት ስታክ የሚያደርግ ከሆነ ከአንድ አፕ ወደ ሌላ አፕ ስትሄዱ የሚንቀራፈፍ ምናምን የሚዘገይ ከሆነ ያ ሁሉ ይቀራል ማለት ነው እኔ ሞክሬው የሰራልኝ ነው ዛሬ ለእናንተ ይዤላችሁ የመጣሁት መጨረሻ ላይ ደግሞ እጅግ በጣም ወሳኝ ሴቲንግ ጠቆማችኋለሁ ስለዚህ ይህን ፕሮግራም እስከ መጨረሻው ተመልከቱ በቀጥታ ወደ ሴቲንጎቹ አልፋለሁ ለዚህ ቻናልም አዲስ ከሆናችሁ ሰብስክራይብ ማድረግ እንዳይረሳ የደወል ምልክቷን በመንካት ኦንላይን ደግሞ በማድረግ በየጊዜው የሚለቀቁ አሪፍ አሪፍ ቪዲዮዎችን ወደ እናንተ አስቀድሞ እንዲደርስ ማድረግ ትችላላችሁ ያልገባችሁ ነገር ካለም ጥያቄያችሁን ኮሜንት ቦታ ላይ አስቀምጡልኝ ለጥያቄያችሁ መልስ የምሰጥ ይሆናል በቀጥታ ወደ ሴቲንጎቹ አልፋለሁ እሺ እንግዲህ ተመልካቾች በቀጥታ ወደ ስልካችን ሴቲንግ ውስጥ እንገባለን ከዛም በኋላ የማሳያችሁን ሴቲንጎች ተግባራዊ ታደርጋላችሁ ማለት ነው እናንተም እየተከተላችሁኝ ነኝ የራሳችሁ ስልክ ላይ ተሞክራላችሁ ማለት ነው በቅድሚያ ግን ቪዲዮውን እስኪ ላይክ አድርጉት ሁላችሁም ላይክ ማድረግ እንዳይረሳ ዲቫይስ ኬር የሚል አማራጭ አለ ለኔ ከባትሪ ጋር ነው እንደለ ይመጣልኝ ባትሪ ኤንድ ዲቫይስ ኬር የሚል አማራጭ ነው ለእናንተ ደግሞ እንደዚህ ካልመጣ ከላይ የሰርች ምልክቷን ነክታችሁ ሰርች ማድረግ ትችላላችሁ እኔ ስለመጣልኝ በቀጥታ ወደ ውስጥ ገባለሁ እንደዚህ ከገባችሁ በኋላ ከላይ የሶስት ነጠብጣቡን ክሊክ እናደርጋለን እዚህ ጋር እንደስልካችሁ ሞዴል ሊለያይ ይችላል ይሄን ነገር ማወቅ አለባችሁ ለአንዳንዶቻችሁ አድቫንስድ የሚል አማራጭ ሊመጣ ይችላል ወይም ደግሞ አድቫንስ ሴቲንግ ወይም ደግሞ እንደኔ አውቶሜሽን የሚለው አማራጭ በዚህ መልኩ ይመጣላችኋል ማለት ነው በቀጥታ ወደዛው ውስጥ እንገባለን ከዛም በኋላ መጀመሪያ ላይ ያለው አውቶ ኦፕቲማይዝ ዴይሊ የሚለው ለእናንተ እንደዚህ ኦፍ ሆኖ ነው የምታገኙት ስለዚህ ይሄን ነገር ኦን ታደርጉታላችሁ ማለት ነው ከዛም በኋላ ወደ ውስጥ እንገባለን እንደዚህ ወደ ውስጥ ከገባችሁ በኋላ ከስር ታይም የሚለው አማራጭ ላይ ሰዓታችሁንም ታስተካክላላችሁ ማለት ነው ይሄ ነገር ለምን ይጠቅማል ካላችሁ ደግሞ ልግለጽላችሁ ይሄ ነገር የሚጠቅመው ለምንድን ነው ስልካችሁ በየቀኑ ራሱን በራሱ ኦፕቲማይዝ እንዲያደርግ ያግዛል ይሄን ደግሞ በማረጋጋት ስልካችሁ እጅግ በጣም ፈጣን እንዲሆን ያግዛል ማለት ነው ኦፕቲማይዝ የሚያደርግበትን ሰዓት ደግሞ ራሳችሁ መወሰን ትችላላችሁ እዚህ ጋር ነው መከራችሁ እናንተ ማጠቀሙበት ሰዓት ብትመርጡ ተመራጭ ነው ማለትም አሁን ለምሳሌ የምትተኙበትን ሰዓት እዚህ ጋር ብታስቀምጡለት አሪፍ ነው እናንተ በምትተኙበት ሰዓት ስልካችሁ ስለሚቀመጥ በዛ ጊዜ ራሱን በራሱ ኦፕቲማይዝ ማድረግ ይችላል ማለት ነው በዚህ መልኩ ይሄንን አውቶ ኦፕቲማይዝ ሚሎን ኦን በማድረግ ማስተካከል ይችላልላችሁ ማለት ነው አሁን ደግሞ ወደ ቀጣዩ ሴቲንግ አልፋለሁ እሺ እንደዚህ ከገባችሁ በኋላ ወርታችሁ ወረድ ብለን እዚህ ጋር አባውት ፎን ውስጥ እንገባለን እንደዚህ ከገባችሁ በኋላ ሶፍትዌር ኢንፎርሜሽን ሚሎን አማራጭን መርጣለን ከዛም በኋላ ዲቨሎፐር ኦፕሽን ሚለው እንዲመጣለን እዚህ ጋር ቢውልድ ነምበር ሚሎን 7 ጊዜ ቶሎቶሎ ተነኩታላችሁ ማለት ነው ሰባት ጊዜ ቶሎ ቶሎ ከነካችሁ በኋላ ወደ ኋላ ስትመለሱ ዴቨሎፐር ኦፕሽን የሚለው አማራጭ ይመጣልናል ማለት ነው ዞስ ገብተን ደግሞ ማስተካከል የሚገባን ነገር አለ እሱን አሳያችኋለሁ ወደ ዴቨሎፐር ኦፕሽን እንደዚህ ከገባችሁ በኋላ አሁን የማሳያችሁን ነገር ታረጋላችሁ ማለት ነው ይሄ ነገር ከዚህ ቀደምም አሳይቻለሁ የምታቁት ይመስለኛል ነገር ግን መጨረሻ ላይ ደግሞ እጅግ በጣም ወሳኝ ወሳኝ ሴቲንግ ስለምጠቆማችሁ እስከ መጨረሻው ድረስ መመልከታችሁን አትርሱ እንደዚህ ከገባችሁ በኋላ እዚህ ጋር ባክግራውንድ ፕሮሰስ ሊሚት የሚለውን ክሊክ እናረጋዋለን ይሄ ነገር ከዚህ ቀደም ቢሆን አሳይቻለሁ አሁንም ቢሆን እጅግ በጣም አስፈላጊ መረጃ ስለሆነ ከአዳዲሶቹ ሴቲንጎች ጋር አብረጅላችሁ መጥቻለሁ ማለት ነው እንደዚህ ከገባችሁ በኋላ ይሄ ነገር ለምሮም ይጠቅማችሁ ከዚህ ቀደም ያላችሁት ካላችሁ ያንን ቪዲዮ አሁን በቀላሉ ለማስረዳት ያክል ስልካችሁ ላይ የተለያዩ አፖችን ከፍታችሁ በመተውጥበት ጊዜ እነዛ አፖች በባክግራውንድ ላይ ስራቸውን ይሰራሉና በዛ ጊዜ ስልካችሁ እንዲጨናነቅ ያደርጋል ማለት ነው እናንተ ዘግተናል ብላችሁ ሌላ አፕ ስከፍቱ ከዛም በኋላ ያን አፕ ወጣችሁ ሌላ አፕ ስከፍቱ እንደዛ እነዛ አፖች በባክግራውንድ ላይ ስራቸውን እየሰሩ ስልካችሁን ያጨናንቃሉ ማለት ነው ስለዚህ በባክግራውንድ ላይ እንዲሰሩ የምትፈልጉት አፕ ካለ ትመርጣላችሁ አሁን ለምሳሌ ሰንት አፕ እንዲሰራላችሁ ትፈልጋላችሁ ባይሆን 3 አፕ ይሁን 4 አፕ እዚህ ጋር መምረጥ ትችላላችሁ አሁን ለምሳሌ እኔ 3 አፕ ብቻ በባክግራውንድ ላይ እንዲሰራልኝ ከፈለኩ እዚህ ጋር አትሞስት 3 ፕሮሰስ ሚሊዮን መርጣለሁ እንዲሁም ደግሞ 4 አፕ ወይም ደግሞ 2 አፕ ብቻ ደግሞ በባክግራውንድ ላይ እንዲሰራልኝ ከፈለኩ ደግሞ አትሞስት 2 ፕሮሰስ ወይም ደግሞ አትሞስት 4 ፕሮሰስ ሚሊዮን መርጣለሁ ማለት ነው በዚህ መልኩ በባክግራውንድ ላይ የሚሰሩትን አፖች በመገደብ ስልካችሁን ፈጣን ማድረግ ትችላላችሁ ማለት ነው እሺ እንግዲህ ተመልካዮቼ አሁን ደግሞ ሶስተኛው ሴቲንግ ላይ ደርሰናል አሁን የማሳያችሁ ሴቲንግ ሁላችንም ስልክ ውስጥ አይገኝም
ማውቅ ያለባችሁ ነገር ቢኖር ሁላችንም ስልክ ውስጥ አይገኝም ያለው ማለ ያሌለው ማለ ስለዚህ ያላችሁ ተመልካቾች ይሄን ሴቲንግ ተጠቀማላችሁ ያሌላችሁ ደግሞ ከዚህ ቀደም ያሳየዋችሁ እንዲሁም ደግሞ ከዚህ በኋላም የማሳይቱ ሴቲንግ አለሱን ተጠቀማላችሁ ማለት ነው በቀጣው ለስልካችን ሴቲንግ ውስጥ እንገባለን ከዛም በኋላ ከላይ ሰርች ቦታው ላይ ፓወር ሞድ ብለን ሰርች እናረጋለን ማለት ነው እንደዚህ ሰርች ስታረጉ ይመጣላችሁ አማራጭ አለ እሱን እንመርጣለን ከዛም በኋላ እዚህ ጌት ላይ ያማራጭ ይመጣላችኋል እንደየ ስልካቹ ሞዴል ይለያያል ስልካቹ በጣም ሃይ ሬንጅ ስልክ ከሆነ እስከ ሃይ ፐርፎርማንስ የሚል አማራጭ ይመጣላችኋል መካከለኛ እንደዚህ ስልክ ደግሞ ከሆነ ደግሞ እስከ ሚዲየም የሚል እስከ ማክሲማም ፓወር ሴቪንግ ሞድ ያመጣላችኋል ማለት ነው ይሄ ነገር ደግሞ ለምን ይጠቅማል ደግሞ ካላችሁ ስልካቹን ቡስት ለማድረግ ያገዛችኋል እጅግ በጣም ፈጣን ለማድረግ ማለት ነው ይሄ መረጃ ሁላችሁ እንደምጠቅማችሁ ነው ትረጥሬ ለኝም እናንተ እዚህ ጋር ስልካቹ ላይ እስካለው ድረስ ማድረግ ያለባችሁ እስከ ሃይ ካለው ሃይ ፐርፎርማንስ ሊኖር ትመርጣላችሁ ሃይ ካለው ደግሞ ከዛ በታች ያለውን ሚዲየም ወይም ደግሞ ማክሲማም ሊሎ ደግሞ ካለ እነዛን ትመርጣላችሁ ማለት ነው እሺ እንግዲህ ተመልካዮች የዛሬው መረጃ ይህን መስላል እንደወደዳችሁት ተስፋራጋለሁ ከወደዳችሁት ላይክ አድርጉ ለሌሎችም ሼር አድርጉ በቀጣይ ቪዲዮ ባሪፍ መረጃ እስከምንገናኝ ድረስ ቸር ሰንብቱ